ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዕለታዊ የጃኖ ቅማንት ሚዲያ የመረጃ ሰዓት ላይ እንገኛለን። ወደ እናንተ የተለያዩ መረጃዎችን ማድረስ እንጀምራለን። በቀጥታ ወደ መረጃዎቹ አልፋለሁ። በጭልጋ ወረዳ አይከልና ሰራባ አካባቢ ዛሬም ህዝቡን ያለ ፍላጎቱ ለህልውና ዘመቻ አስገድደው ማሰልጠናቸውን ቀጥለዋል። ሰራባ በሚገኘው የመከላከያ ካምፕ በርካታ አርሶ አደሮች ታግተው እንደሚገኙ የዓይን እማኞች ለጣቢያችን ገልጸዋል። አብዛኞቹ አርሶ አደሮች ሰብል በመሰብሰብ ላይ እያሉ በመንግስት ታጣቂዎች ታፍነው እንደተወሰዱም ገልጸዋል። በአይከልና ሰራባ ከተማ የአማራ ፋኖ ልዩ ኃይልና ሚሊሻ ቤት ለቤት እየተዘዋወረ የታጋይ ቤተሰቦችን እያሰቃየና እያሰረ እንዲሁም ንብረታቸውን እየዘረፈ እንደሚገኝም ታውቋል። ባገኙት አጋጣሚ ሁሉ በህዝቡ ላይ እርምጃ እንዲወስዱ በአመራሩ ትዕዛዝ የተሰጣቸው እነዚህ የመንግስት ታጣቂዎች በርካታ ተናጠላዊ ጥቃቶችን እየፈጸሙ ነው። ከታማኝ ምንጮች ያገኘነው መረጃ እንደሚያሳየው በጅምላ ከህዝቡ ላይ ከመዝመት በተጨማሪ ተናጠላዊ ጥቃት ማድረግ ይበልጥ አዋጭ እንደሆነና ተጠናክሮ ሊቀጥል ይገባል በማለት የወረዳው የብልጽግና አመራሮች መወሰናቸው ታውቋል። በላይ አርማጮ ወረዳ ከደሞዛችሁ ለመከላከያ ሰራዊት ድጋፍ አላደረጋችሁም የተባሉ የቅማንት ብሔረሰብ አስተባባሪ ኮሚቴዎችና ደጋፊዎች ከስራ ታገዱ። ሰራተኞቹ ከስራ የተባረሩት ለመከላከያ ድጋፍ አላደረጋችሁም ይባል እንጂ ዋናው ምክንያት ግን ከቅማንት ህዝባዊ የማንነትና የራስ አስተዳደር ትግል ጋር እየተገናኘ ነው ተብሏል። በዚህ ጉዳይ አስተያየት የሰጡን የመረጃ ምንጮቻችን የታገዱት ሰዎች የተወሰኑት በእስር ላይ እንደሚገኙና ሌሎች ደግሞ ተሳደው በረሃ እንደገቡም ታውቋል። ከስራ ገበታቸው የታገዱት የመንግስት ሰራተኞች በቁጥር ከ15 በላይ ሊሆኑ እንደሚችሉ የጠቀሰው የመረጃ ምንጫችን ደሞዛቸው በመቆሙ ምክንያት ቤተሰቦቻቸው ከፍተኛ ችግር ውስጥ መግባታቸውን ገልጸዋል። የመረጃ ምንጫችን አክለውም ከስራ ገበታቸው ከተሰናበቱት በተጨማሪ በርካታ የመንግስት ሰራተኞች ከቅማንት ህዝብ ጥያቄ ጋር በተገናኘ ደሞዛቸውን ከህግ አግባብ ውጭ በመንግስት አመራሮች እንደተነጠቁና ክስ ቢመሰርቱም በሀገሪቱ የፖለቲካ አዙሪት ውስጥ የሚቃኘው የፍትህ ስርዓት ፊቱን እንዳዞሩባቸው ተናግሯል። ለአመታት በዘለቀው ቅማንትን የማዳከም ሴራ አብዛኛው ህዝብ ከፍተኛ ኢኮኖሚያዊ ኪሳራ እየደረሰበት እንደሚገኝና ካለው ሀገራዊ የኑሮ ውድነት ጋር ተዳምሮ አስቸጋሪ ህይወትን እየመራ ይገኛል። በጎንደር ከተማ በርካታ ቅማንት መምህራን በእስር ላይ እንደሚገኙ ታወቀም። መምህራኑ ከታሰሩ ወራትን ያስቆጠሩ ሲሆን እስካሁን ፍርድ ቤት ቀርበው እንደማያውቁም የመረጃ ምንጮች ገልጸዋል። በእስር ላይ የሚገኙት መምህራን የተወሰኑት በጡረታ የተገለሉ ናቸው ያሉት የመረጃ ምንጮቻችን በሁለተኛና አራተኛ ፖሊስ ጣቢያ ታስረው እንደሚገኙም ጠቁመዋል። መምህራኑ የታሰሩት በቅርብ በሚያውቋቸው የዞኑ የብልጽግና አመራሮች የግል ፍላጎት ሲሆን እየተደረገ ባለው የህልውና ዘመቻ እየተሳተፋችሁ አይደለም፣ ዝምታን መርጣችኋል፣ ስለዚህ ህወሓትና የቅማንት ኮሚቴን ትደግፋላችሁ በሚል ተልካሻ ምክንያት እንደሆነም ታውቋል። ይህ በእንዲህ እንዳለ ዛሬ ከጎንደሮች ማርያምና አካባቢ ወደ ጎንደር ከተማ ለገበያ የሚመጡ አርሶ አደሮች የመንግስት ታጣቂዎች ሽንታ ወንዝ አካባቢ ጠብቀው አፍነው ሲወስዱ መዋላቸውን የዓይን እማኞች ለጣቢያችን ገልጸዋል። ይህ ድርጊት ዛሬ ብቻ አይደለም እየተፈጸመ ያለው ያሉት የመረጃ ምንጮቻችን ሰሞኑን ለገበያ ወደ ጎንደር ከተማ የሚመጡ በርካታ ንጹሃን አርሶ አደሮች ታፍነው እየተወሰዱ አድራሻቸው እየጠፋ ነው ብለዋል። በተመሳሳይ በላይ አርማጭ ወረዳ ግንድ መጣያ ተብሎ በሚጠራው አካባቢ የቅማንት ኮሚቴዎች በቤት አካባቢ ሲያልፉ እያየ ለመንግስት ጥቆማ ካለመስጠትም በላይ ሰላምታ አስተለዋውጠሃል በሚል በወረዳው አመራሮች ፍላጎት አንድ አርሶ አደር በቁጥጥር ስር መዋሉ ታውቋል። የትግራይ ዓለም አቀፍ ካህናት ዘኦርቶዶክስ የተሰኘው ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቅዱስ ሲኖዶስ የነበረውን ግንኙነት ማቋረጡን አስታወቀም። ዝርዝሩ እንደሚከተለው ይቀርባል። የትግራይ ዓለም አቀፍ ካህናት ዘኦርቶዶክስ የተሰኘው ማህበር ከኢትዮጵያ ቅዱስ ሲኖዶስ ጋር የነበረኝን ግንኙነት አቋርጫለሁ አለ። ማህበሩ ህዳር 30 ቀን 2014 ዓ.ም ተምረት በጻፈው ደብዳቤው ለውሳኔው ምክንያት አድርጎ ያስቀመጠው ባለፈው አንድ አመት ጊዜ ውስጥ የውስጥና የውጭ የጥፋት ኃይሎች በትግራይ ህዝብ ላይ በሃይማኖት አባቶች በጥንታዊ ገዳማትና አድባራት እንዲሁም ቅርሶች ላይ አከናውነውበታል ባለው ጭፍጨፋና ውድመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ከኦርቶዶክሳዊ ስነ ምግባርና ኃላፊነት ባፈነገጠ መልኩ የጥፋቱ አስተባባሪና አስፈጻሚ ሆነው በመገኘቱ መሆኑን ገልጿል።
ማህበሩ በደብዳቤው ከሲኖዶሱ ጋር ለመለያየት የወሰነበትን እለትና ሁኔታ ታሪካዊና ታላቅ በማለት ውሳኔውን የወሰነው በስሜታዊና በወቅታዊ ሁኔታ ተገፋፍተን አይደለም ብሏል። የትግራይ ዓለም አቀፍ ካህናት ዘኦርቶዶክስ የተሰኘው ማህበር በትግራይ ደርሷል ላለው በደል የቀደመ ታሪክን ጨምሮ በቅርቡ የፌደራል መንግስት በትግራይ ባካሄደው ህግ ማስከበር ዘመቻ በተሰኘው ደርሷል ያለውን ግፍ ጠቅሷል። ማህበሩ የኢትዮጵያ፣ የኤርትራ፣ የሶማሌ ሰራዊት፣ የአማራ ልዩ ኃይልና የአማራ ፋኖ እንዲሁም የተባበሩት አረብ ኤምሬቶች ድሮን ተቀናጅቶ 95% የኦርቶዶክስ አማኝ በሆነው የትግራይ ህዝብ ላይ ህዳር 8 ቀን 2014 ዓ.ም የዘር ማጥፋት ጦርነት ሲታወጅ ሲኖዶሱ ቡራኬ ሰጥቷል በሚል ወንጅሏል። የማህበሩን ውሳኔ ተከትሎ እስካሁን ከኢትዮጵያ ኦርቶዶክስ ተዋህዶ ቅዱስ ሲኖዶስ የተሰጠ ምላሽ እንደሌለ ማንባ ዲጂታል ዛሬ ባወጣው ዘገባ አመላክቷል። ጃን ወቅማንት ሚዲያ በተደጋጋሚ ሲዘግበው እንደቆየው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንን ተገን በማድረግ ቅማንትን መግደል እንደ ጽድቅ የሚሰብኩ መነኮሳት፣ ካህናትና ዲያቆናት መኖራቸው ይታወቃል። ከወራት በፊት በሀገሪቱ የተጣለውን ያስቸኳይ ጊዜ አዋጅ ተከትሎ በእስር ላይ የሚገኙ ጋዜጠኞች ያሉበት ሁኔታ እንደማይታወቅ ተገለጸም። ከተቋቋመበት ዓላማ ይልቅ ለመንግስት እንደሚሰራ የሚነገርለት የኢትዮጵያ ሰብአዊ መብት ኮሚሽን በእስር ላይ የሚገኙ ጋዜጠኞች ያሉበትን ሁኔታ ቤተሰቦቻቸውና የህግ አማካሪዎች ሊጎበኟቸው ይገባል ሲል ጠይቋል። የሰብአዊ መብት ኮሚሽኑ በእስር ላይ የሚገኙ ጋዜጠኞችን በተመለከተ ባወጣው መግለጫ የሚዲያ ባለሙያዎች ክብሮም ወርቆ፣ ታምራት ነገራ፣ መዓዛ መሐመድና ኢያስፔድ ተስፋዬን ጉዳይ ለማወቅ ከሚመለከታቸው አካላት ጋር እየተነጋገረ ነው ሲል ቢቢሲ አማርኛ ዘግቧል። አብዛኞቹ በቁጥጥር ስር የዋሉት ጋዜጠኞች ከጠቅላይ ሚኒስትር አብይ አህመድ ዘመቻ ጋር በተገናኘ ባስተላለፉት መልእክት እንደሆነም ይነገራል። የአስቸኳይ ጊዜ አዋጁንና ሀገሪቱ ያለችበትን ፖለቲካዊ ሁኔታ ተከትሎ እየጨመረ የመጣው የጋዜጠኞች እስራት ብዙ ዓለም አቀፍ ትኩረት እየሳበና አሳሳቢ እየሆነ መጥቷል። በእስር ላይ የሚገኙ በርካታ የሚዲያ ባለሙያዎች ከባድ የሰብአዊ መብት ጥሰት እየተፈጸመባቸው እንደሚገኝና አብዛኞቹ አድራሻቸው እንደጠፋ የውስጥ ታማኝ ምንጮች እያጋለጡ ነው። በዚህ ጉዳይ ጃኖ ቅማንት ሚዲያ ተደጋጋሚ ዘገባዎችን ሲሰራ መቆየቱ የሚታወስ ነው። ለትግራይ ጦርነት መንገድ የጠረገው ያልተገባው የአብይ አህመድ የኖቤል ሰላም ሽልማት እንጂ የሰሜን እዝ ላይ የደረሰው ጥቃት አልነበረም ሲል ዘ ኒውዮርክ ታይምስ የተሰኘው ጋዜጣ ዘገበም። ዝርዝሩን ይዘንድር ኪዴ ተከታትሎታል። እንደ አውሮፓውያን አቆጣጠር ትላንት ታህሳስ 15 ቀን 2021 ዓ.ም ታዋቂው ዓለም አቀፍ ሚዲያ ዘ ኒውዮርክ ታይምስ ዘ ኖቤል ፒስ ፕራይዝ ዛት ፔቭድ ዘ ዌይ ፎር ዋር ማለትም ለጦርነት መንገድ የጠረገ የኖቤል የሰላም ሽልማት በሚል ርዕስ ባወጣው ሰፊ ዘገባ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በኤርትራ መካከል የነበረውን ጠላትነት ወደ ሰላም በማምጣት የኖቤል ሽልማቱን እንዴት እንዳሸነፉና ይህንን አዲሱን የኢትዮ ኤርትራ ግንኙነት በመጠቀም የትግራዩን ጦርነት እንዴት እንዳቀዱት በዝርዝር አቅርቧል። የጋዜጣው የናይሮቢ ዘጋቢ ዴክላን ዋልሽ ያዘጋጀው ይህ ዘገባ ከአምባገነን ጋር የተደረገ ምስጢራዊ ስብሰባ፣ ስውር የጦር ሰራዊት ዝውውሮች፣ ፈጣንና ደም አልባ ተብሎ ለታሰበው ጦርነት ለወደፊት የተደረገ ድምፅ አልባ ዝግጅት የሚሉ ርዕሰ ጉዳዮችን በዝርዝር አስነብቦናል። እንደ ዘገባው ከሆነ ትግራይ ላይ ጦርነት እንዲካሄድ ዋናው ምክንያት በመንግስትና ደጋፊ ሚዲያዎች እንደሚተረከው የሰሜን እዝ ላይ የትግራይ ክልል መንግስት ጥቃት መፈጸሙ ሳይሆን አብይ አህመድ በትግራይ ክልል ላይ ጦርነት ለማካሄድ አቅደው ስለነበር ነው ብሏል። አዲስ መረጃ እንደሚያሳየው ኢትዮጵያዊው ጠቅላይ ሚኒስትር አብይ አህመድ የትግራይ ጦርነት ከመፈንዳቱ ከወራት በፊት በትግራይ ክልል ላይ የሚደረገውን የጦርነት ዘመቻ እያቀዱ ነበር ይላል ጋዜጣው። አክሎም አብይ አህመድ ከ2019 የኖቤል የሰላም ሽልማት በፊት ቢሆንም ምርጫቸው ጦርነት ነበር ብሏል። ከጦርነቱ መፈንዳት በፊት ጄኔራሎች በጦርነቱ አወንታዊ ውጤት ላይ ተከራክረው ጦርነቱን የተቃወሙ ወይ ከስራ ተባረዋል፣ አሊያም አስፈራርተዋቸዋል ወይም ከስራ ታግደዋል ያለው ጋዜጣው አብይ አህመድ በኖቤል የሰላም ሽልማቱ ምክንያት ብዙ ዓለም አቀፍ ደጋፊዎች ስላሏቸው ትግራይ ላይ ጦርነት ቢከፍቱ ምንም አይነት ዓለም አቀፋዊ ጫና እንደማይፈጠር በማሰብ ወደ ጦርነቱ መግባታቸውን ጠቅሷል። በዚህ ጦርነት የአብይ አህመድ መንግስት
ፈጣንና ቀላል ወታደራዊ ድል በማስመዝገባቸው ጦርነቱን ባጭር ጊዜ እንቋጫለን ብለው የገቡትን ቃል ቢያስጠብቅላቸውም የትግራይ ኃይሎች የኤርትራንና የኢትዮጵያን የጦር ሰራዊቶች በመደምሰስ እስከ መሃል ሀገር መግባታቸውን ጋዜጣው ዘግቧል። በመሆኑም የአብይ አህመድ መንግስት ያስቸኳይ ጊዜ አዋጅ በማወጅ ጠቅላይ ሚኒስትሩ ጦር ግንባር ድረስ እንዲዘምቱ ተገደዋል ይላል ዘ ኒውዮርክ ታይምስ። ጋዜጣው የምዕራቡ ዓለም አብይን በተመለከተ ገና ከጅምሩ በወሰደው የተሳሳተ አቋም አብይ አህመድ ተመልሶ ሊስተካከል የማይችል ስህተት ፈጥረው ከ10 ሺዎች በላይ ንጹሃን ዜጎች በሞት እንዲቀጠፉ ከማድረጉም በላይ ለኤርትራዊ ኢሳያስ አፈወርቂ ጉልበት ጨምሮለታል ይላል። አክሎም በአሁኑ ወቅት የ110 ሚሊዮን ህዝብ ባለቤት የሆነችው አገር ከመበታተን ትተርፍ ይሆን የሚለው ትልቅ አጀንዳ እንደሆነም ያትታል። አብይ አህመድ ወደ ስልጣን ከመጣበት ጊዜ አንስቶ ጦርነቱ እስኪጀመር ድረስ በነበረው ወቅት ውስጥ 14 ጊዜ ከኢሳያስ አፈወርቅ ጋር ስብሰባ ማድረጋቸውን የሚያብራራው ዘ ኒውዮርክ ታይምስ ሁሉም ስብሰባዎች በአብይና በኢሳያስ ብቻ የተካሄዱ እንደነበሩና ቃለ ጉባኤ ወይም ማስታወሻ የሚይዝ ሌላ ሰው እንኳን እንዳልነበር ገልጿል። ውይይታቸውም ምስጢራዊ ነበር ይላል። እንደ ጋዜጣው ማብራሪያ ከሆነ ከጦርነቱ ቀደም ብሎ የኤርትራ ባለስልጣናት በተከታታይ አማራ ክልልን ጎብኝተዋል። በተለይም ህዳር ወር 2018 ኢሳያስ ታሪካዊቷን የጎንደር ከተማ ሲጎበኙ ኢሳያስ የሚሉ ጭፈራዎች መንገዶችን ሞልተዋቸው ነበር። በመጨረሻም ኤርትራ 60 ሺህ አማራ ልዩ ኃይል ለማሰልጠን ተስማምቷል። ይሄ ደግሞ በትግራይ ለሚደረገው ጦርነት የታቀደ ነበር ይላል ጋዜጣው። የጦርነቱን ዋና ምክንያት በተመለከተ ጋዜጣው በኢህአደግ ውስጥ የተፈጠሩ የማይታረቁ ሁለት ራዕዮች መሆናቸውን ያብራራል። የትግራይ ኃይሎች ህብረ ብሔራዊ ፌዴራሊዝምን የሚሹ ሲሆን የአብይ አህመድ ብልጽግና ፓርቲ ደግሞ አህዳዊ የመንግስት ስርዓትን በመዘርጋት ስልጣንን አማክሎ ሀገሪቱን ያለምንም ተወዳዳሪ መምራት ይፈልጋል። እነዚህ ሁለቱ ፍላጎቶች የማይታረቁ በመሆናቸው ወደ ጦርነት ማምራታቸውን ዘ ኒውዮርክ ታይምስ ያስረዳል። ይህን ጦርነት በበላይነት ለመወጣት የአብይ አህመድ መንግስት ከኤርትራ መንግስት ጋር በመሆን አስፈላጊውን የሰራዊትና የሎጂስቲክ ዝግጅት ሲያደርግ ቆይቷል የሚለው ዘ ኒውዮርክ ታይምስ ሁኔታውን በትክክል ያውቁት የነበሩት ትግራዮችም ቢሆኑ ራሳቸውን ለጦርነት ማዘጋጀት ግድ ሆነባቸው ነበር ሲል ያብራራል። ጦርነቱ ሲጀመር በታቀደው መንገድ የኤርትራ ሰራዊት ከሰሜን በኩል የአማራ ክልል ልዩ ኃይል ከደቡብ በኩል ትግራይን ወረሩ። ጦርነቱን ይቃወሙ የነበሩት የኢትዮጵያውን ጠቅላይ ኤታማዦር ሹም ጄኔራል አደምን ከኃላፊነት በማባረር የህግ ማስከበር ዘመቻን በትግራይ ላይ ያወጀው የአብይ መንግስት ጦርነቱን እንደሚያሸንፍ በእርግጠኝነት ይናገር ነበር። ውድ ተመልካቾቻችን ለዛሬ የነበሩ መረጃዎች እነዚህ ነበሩ። መልካም ምሽት ይሁንላችሁ።